ወገናችን ጆርዳን ሀገር ላይ ለሊቱን ገለውኝ ያድራሉ ብላ ባሰማችሁ ድምጽ አልሐምዱሊላህ ረብ አለሚን ነው። ፓስፖርቷን በጣቃውን ሁሉንም ነገር ደርሷል። አልሐምዱሊላህ በሰላም ተገኘች። ይሁን አልሐምዱሊላህ الله يجزاكم الخير كلكم. السلام عليكم ورحمة الله وبركاته كبراتنا كبران يمي ميديا بيتسب انديوم كريستيانو وغونيشاچن سلام بيالو تناتنا عندت وغناچن جوردان لا يمتنور اسريوا لتغدل لتغلات فلغا نبرنا يغديا مكرى لتارغبات نبرنا እቺ ወገናችን እሷ ጋር ሰራተኛ ሆና ተከታታይ ነበርና ወደ ሀገሬ መመለስ ፈልጋለሁ ስትላት ልትገላት ፈለገች። እና እሷ ወደ አሜሪካ ልትበር ነበርና እኔ ልክ ሲሄድ እንድትገሏትና ገሏቻት በላስኬት አርግታችሁ ቁሻሻ ውስጥ አሏት ብላ መልእክት አስተላልፋ ነበር። እቺ ወገናችን ግን ይሄን ነገር ስላወቀች ተውሎ ብላ ለጓደኛዋ ሜሴጅ ከመጥኩ እንኳን ይሄን መልእክት አስተላልፊልኝ ብላ ይሄን ሜሴጅ ለጓደኛዋ ትልካለች ለጓደኛዋ። እስኪ ሜሴጁ ምንድነው የሚለውን አብረን ሁላችንም እንስማ አዳምጣት በደንብ። ይሄን እንዳወያው ሁሉ ሆነ ዝም ያልኳቸው ከሰም አያሳድሩም አንድ ቀን። ስለዚህ ምን ነው ጠፋችብኝ ብለሽ ብቻ ጠይቂ። በቃ ፓስፖርቱ ከዘጋብኝ አሁን ድጋሜ ከፍተልኝ ወስደዋል ስልኩ። ቻው አንዳሳሪ ጨርሷት ወራሳት ላይ ለሊት ጨርሷት መስከታሪ ተታችዋት እናት ይሏል ደሞ ወስፒታል ስም ተርተኝታለች አለችው። ውሸቷል ነው ነከመት ኩልንጋሽ ይሄ ስም ተርተኝ ተኝታ ደናልኝ አለች ብላለች። እኔ ግን ቤት ውስጥ ሰራው ይሄን ስልክ ይለው አላወራደም አላወራኩም ይለው ለዛ እንትና ዛሬ ለሊት ላይ ጎረቤት ነው እንዳትነቋት ድጋፍ ፈልጋችሁ ለፖሊስ ስጧት እንጂ እንዳትነቋት ብለው ተደራድረው ያደርኩት ዛሬ ግን ምን ደማቅ አቁም እነሱ እኔ እንዳልገባኝ ይሆንኩት ይሁን 15 ቀን ነው እኔ እንዳላወቅኩ ሁኜ ነው እስከዛሬ የቆየሁት። ይሄን እንዳወያው ሁሉ ሆነ ዝም ያልኳቸው ከሰም አያሳድሩም አንድ ቀን። ስለዚህ ምን ነው ጠፋችብኝ ብለሽ ብቻ ጠይቂ። አንዳሳሪ ጨርሷት ወራሳት ላይ ለሊት ጨርሷት መስከታሪ ተታችዋት እናት ይሏል ደሞ ወስፒታል ስም ተርተኝታለች አለችው። ውሸቷል ነው ነከመት ኩልንጋሽ ይሄ ስም ተርተኝ ተኝታ ደናልኝ አለች ብላለች። እኔ ግን ቤት ውስጥ ሰራው ነው። እንግዲህ መልእክቱ እንደሰማችሁት ነው የወገነች የተናገረችውን ወገናችን እና ከዛ በኋላ አንዲት የሷ ጓደኛ ይሄ መልእክት ለአቡ አሚራ ትልክለታለች። አቡ አሚራም ላይፍ ላይ ቁጭ ብሎ ለረጅም ሰዓት የዚች ልጅ የት እንዳለች ፓስፖርቷ ተፈልጎ ዛምት ሰራ አንድት ኤምባሲ የምትሰራ ወገናችን አለች። እሷም በጣም ነው የተባበረችው ፖሊስ ዳ ለፖሊስ አመልክታ ፖሊሶች እንዲፈልጓት አርግታለች። እስኪ እንዴት እንደነበረ ውይቱ ላይፍ ላይ አጠር ያለ ቪዲዮዎችን አይተን እንመለሳለን። ከኛ ጋር ሆኑ ቪዲዮን ላይክ ማድረግ አትርሱ። ወንድም አልহামዱሊላህ ለጆታ ተገኝታ አሁን የፖሊሶች ይዟ ወደ ፖሊስ ጣቢያ የሄደው ነው። አልহামዱሊላህ አልহামዱሊላህ ያቹ ስመስላችሁ ነበር والله አምራትን ያሁን ስል ነበር والله አሁን ታምራት መጥቶ ይሄን ዜና ያሰማናል። ዱዓ እናርክ ዱዓ ረኩኝ الله ደሞ ይሁን خير አሰማን አልহামዱሊላህ ያቹ ሐባይቢ አልহামዱሊላህ والله سجود አርጉ ወንድሞች እህቶች الله ዘወጅር سجود አርጉ والله ይሄን አንዳቹ ዱዓቹ ሙስተጃብ ሆኖ ነው እቺ እህታችን አላህ እንደዚህ ደረሰ። ያ አላህ ምን ይስተናል አላህ አልহামዱሊላህ
ሁላችሁም አልহামዱሊላህ ጻፉ ፓስፖርት ይሁን ፎቶ ያላከችልኝ ልጅቷ ያልጅቷን ፎቶ ያላከችልኝ አንዲ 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 ልግባ ተመለሳ አስገበኛ አቡ አሚራ እሺ እሺ ታምሽ አልহামዱሊላህ والله አልহামዱሊላህ በጣም ደስ ሚል ነገር ነው አልহামዱሊላህ ያ ረቢ ለከ አልহামድ ያ ረቢ ለከ አልহামድ يا إلهي لك الحمد لك الحمد يا الله يا الله والله لك الحمد يا الله اللهم لك الحمد كما ينبغي يا ربي ما عبدناك حق عبادتك يا الله اللهم لك الحمد الحمد لله الحمد لله والله الحمد لله الحمد لله الحمد لله اسكي قسلا لك شوش عندك زي داري موت አላለ እንት ናይለም ታካለ አትናስካ የሰው ልጅ ወቅቱ ሰዓቱ ካልደረሰ እግዚአብሔር ያለው ሁሉ ፈጣሪ ያለው ነው የሚሆነው አረበታን ከተሰጠን አንድ ለመሰረትም ሌሎችን ማሻአላ ጣም ነው እንግዲህ ጥሩ ነገር እየሰራችሁት ጣም ደስ የሚል ነገር ነው እሺ ሰላም አለይኩም እንዴት ነው የሚዞረው ይሄ ካሜራ? እንትን አርገው ዝም ብለህ በጀ ብቻ አንዴ ስኮር አርገው እንደዚህ ጫር አርገው ወደዛኛው ይዞራል። መሲ መሲ አንዴ ላይ ስታር ታጭቶኝ መሲ ኦኬ ችግር የለም እሺ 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 ይሁን እህታችን ፖሊስ ጣቢያ ደርሳለች አልহামዱሊላህ አልহামዱሊላህ ረብ العالمين يو باسبورتون بطاقهون هولونهم نقر درسوال الحمد لله الحمد لله بسلام شاقنيت يو الحمد لله الله يطبقاتكم الله يطبقاتكم الله يجزاكم الخير هلاتكم بحسابهم يتقنقاتكم والله سبحان الله يعني اندهتي والله العظيم اندهتي انو يتسمي منم بقى عندك دقيقة انقوان مالت عرفت لاقين قال شالكم والله كاك بلاي مالك كلهم سووت ازاي اماك اتو هي دويكم هي انتن يالكم الحمد لله هي النجم بك وسلام وسلام ما شاء الله الحمد لله يا رب الحمد لله الحمد لله عندي ان انتم دعاء انه الحمد لله حتاتكم بسلام تقنيت الحمد لله يا رب الحمد لله رب العالمين لله الحمد رب السماوات ورب الأرض رب العالمين وله الكبرياء في السماوات والأرض هو العزيز الحكيم فوتول كلها لوي بطاب دس بلوي تامي قبطو أبسراتو أنا أبول ألو أبول ألو أبول ألو تامي قبطو نقراتو الحمد لله الحمد لله الزيقة عند من ناقر مفلقو ناقر بينو እዛ ያለችው የተባበረችን ቆንስላ ሄዳ ፖሊስ ጣቢያ ቁጭ ብላ እነቴን ነው አቡ አሚራ ይሄ እንደቀላል ነገር ሊታይ አይገባም አላህ Subhanahu Wa Ta'ala እነት ጀዛአን አላህ ይክፈላት እስከ 7 ሰዓት ሙሉ እስካሁን ቀድም ከደወልንላት ሰዓት ጀምሮ ከንፈሯ ደርቆ ነው ስታወራኝ የነበረው ማለት ነው አላህ Subhanahu Wa Ta'ala ጀዛአን ይክፈላት ያ አንድ ነፍስ ህይወት ማትረፍ ማለት ቀላል አይደለም አብራችሁን እዚህ የነበራችሁ አቡ አሚራ አንተም ታመም ሁላችሁም በዱአ ማብራችሁን የነበራችሁ አልহামዱሊላህ ረብል ዓለሚን ምስጋና ለአላህ Subhanahu Wa Ta'ala እናቀርባለን ደስ ብሎኛል እንኳን ደስ አላችሁ ይሄ ብቻ ልላችሁ ነው አቡ አላህ ይጠብቀ ከና ልጆች የኔ ወንድም አላህ ጠብቀ ያርክ በጥላ ከረራው ስር ያርክ የኔ ወንድም አሚን ከና ልጆች والله እኔ ደስታዬን አላህ ብቻ ነው ያቀው Subhanahu Al-Khaliq እቺ ልጅ ዛሬ የላችም ብሎ ሁላ ክዷት ነበር ልብ በሉ አሰሪዋ ጋር ሲደውሉ ፖሊሶቹ የላችም ብሎ ነበር አሰሪዋ ማለት ነው አስቢላሁ ወነዓል ወኪል ናም አስቢላሁ ልብ በል እንግዲህ የላችም እኔ ጋር ወጣ ጠፍታ ሄዳለች ብሎ ነበር ፖሊሶቹ ሲሄዱ ነው አልহামዱሊላህ ረብ ዓለሚን ይሄ ቀላል ነገር አይደለም ሁሌ ሁላችንም አንድ ላይ ሆነን ለችግር እንደምንቆመው ለሁሉም ነገር አንድ ላይ ሆነን ከሰራን ምንም ነገር አያቀተንም ምንም ነገር አላህ በሚያቀው ምንም ነገር አያቀተንም ትንንሽ የሚያጠሉን ነገሮች ጎን ላይ ተተን በሚያስማሙን አንድ በሚያረጉን ነገሮች ላይ ሁሌ አብረን እንቁ አብረን እንቁ በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ወንድሞቼ ፓስፖርታችሁን ሁሌ ኮፒ አርጋችሁ ለምታቁት ሰው እንኳን ቢሆን ላኩ እሺ አይታወቅም የሰው ልጅ ያለው ነገር እነት እቺ ልጅ ስናለቅስ ነው ያለው ለ7 ሰዓት ሙሉ ስናለቅስ ቮይሷን እየሰማን ድምጿን
الحمد لله رب العالمين تشاطلوا تاشي أبويا الله يطبقك الله يطبقك الحمد لله الحمد لله دسان ولموتي دسان ولا الحمد لله الحمد لله أي ولموتي إني دسان لنا قرب سجود سجدنا الله نامسكنه أبشر غري أي دعاءنا الحمد لله الله الحمد لله منو ياتشوالو تنيش نسبر አሁን ኢንሻአላህ ታሜ መጥቶ ጥሩ አፈር እታችን ከኔ ጋር ናት ፎቶ ያለኝ አላልኳችሁ ከዲዲካል በፊት እንደዚህ ይስለተሰደ ነበር አልহামዱሊላህ ያው አልহামዱሊላህ ስለተናገረ ነበር አሁን ታሜ መጥቶ ወይ ፎቶ ነን ልቆ ልጅቷ ያው ስጭጋለች ብሎ ያሳዩናል ይያልኩኝ ያው አልহামዱሊላህ አሳዩ አላህ ምን ይሰነው አልহামዱሊላህ አልহামዱሊላህ ለከለሃለሁ አሁን ፎቶውን ምናምን ለከለሃለሁ WhatsApp ላይ እሺ ታሜሽ ባክ ግራንድ ማደር ናይት እና ሁላችሁም እዚህ ያላችሁ በጣም ነው ማመሰግናችሁ ታንክ ዩ ታሚ ታንክ ዩ አቢቲ ክብርልኝ ክብርልኝ ግደታችን ነው አላህ ይጠብቃችሁ ሁላችሁም ባላችሁ ቤት አላህ ይጠብቃችሁ ታሚ በጣም ነው ምናመሰግናችሁ ከክፉ ነገር ይጠብቅ ከክፉ ነገር አላህ ይጠብቅ الحمد لله رب العالمين دس بلونيال انكوان دس سالاتشو وغناتشن جوردان اگر لاي لليتون قلو نيادرالو بلا باس سماتشو دمس درسول لين بالاتشو ابو امير آقا تسبسبن اهدو جون دموچي عند لاي ستچنكوين نبراتشو تا الله سبحانه وتعالى بتاتش يچال نون سببون ادرسن بتالي تيجي متبالج قون سلام السرا جوردان اگر لتمسگنی قباتا ببالفو من دزاو ابران قوما اهونم እንቅልፏን አታብራ ቁጭ ብላ ፖሊሶች ሲደውሉለት እኔ ጋር የለችም ብሎ ክዶ የነበረው ሰውየው ፖሊሶቹ ቤቱ ድረስ ሄደው ልጅቷን በህይወት አልহামዱሊላህ ረብ العالمین አግኝተዋት ተረከቧታል ወስደዋታል በዚህ አጋጣሚ እባካችሁ ሌላ ማገር ያላችሁ ቆንስላዎች ኢትዮጵያ ኤምባሲ መስሩ ሐላፊነታችሁን ተወጡ እነት እህቶቼ ወንድሞቼ ደስ ብሎኛል እንኳን ደስ አላችሁ ልጅቷን አግኝተናታል አልহামዱሊላህ ረብ ኢንሻአላህ በቅርብ ቀን እናሳውቃችኋለን ምን ወይ ቪዲዮ ሷራሷ ሰርታ ትለቅላችኋለች ልጅቷ አልহামዱሊላህ ዋናው ነገር ግን አሁን ልጅቷ ደህና ቦታ ላይ ያለችው ያው ምንም ነገር አትሆንም ለተጨነቃችሁ በተለይ ከ2000 ሰው በላይ ቁጭ ብሎ ላይቭ ሲከታተል ነበር አልহামዱሊላህ ግን አንድ መልእክት ነው ማስተላለፍ የምፈልገው አያችሁ እኛ ኢትዮጵያውያኖች እንዴ ነው የሚያምርብን አንድ ላይ ሆነን ፖለቲካ በሃይማኖት ሳንጣላ የዚች ልጅን ህይወት እዛም እዚም ሁሉም ያለው መረጃ አቅርቦ የዚች ልጅ ህይወት ተረፈ ሁሉ ነገር አላህ ሲለው ነው አንድ ነፍስ አላህ ዳኝ ሲላት ትድናለች ሁሉ ነገር በአላህ እጅ ነው ግን በጣም ደስ ያለኝ ነገር ምን እንደሆነ ታቃላችሁ እንደዚህ አብረን ተባብረን አብረን ስንሰራ በጣም ያምርብናል ከምንጣላ በፖለቲካ በዘርነት በሃይማኖት እንዴንም ያምርብን አንዳንድ ሰዎች አሁን ያው አሚራን አካውንት ያንደኛውን አካውንት አዘግተውበታል ግን አባ አሚራ አይታቸዋል ላይፍ ላይ ከ7 ሰዓት ኦልሞስት ከ6 ሰዓት ጀምሮ እስከ ለሊቱ 1 ሰዓት 2 ሰዓት ቁጭ ብሎ ይሄን ጉዳይ ሲከታተል ነበርና በጣም ነው እናመሰግነው አባ አሚራ በመቀጠል ደግሞ እቺ ወገናችን ኤምባሲ የምትሰራው ፖሊሲ ዳ ስንት ነገር ግዚያም በዛ በቀዳሜ ቀን በረፍቷ ቀን ይሄን ነገር በጣም ትልቅ ስራ ነው የሰራችው በጣም እኔም አንበጅግ አርግቼ አመሰግናለሁ እህታችን ከክፉ ነገር ይጠብቅሽ እና እንዳልኳችሁ አዲስ መረጃ ካለ ስለህታችን በሚቀጥለው እናቀርብላችኋለን በጣም ነው ደስ ያለኝ በጣም ተጨንቀን ነበር በጣም ምን እንጃ እኔ ምን ብዬ እንደምነግራችሁ አላቅም ምን እኔ ልክ ስሰማ ልጅቷ ደህና መሆኗን በጣም ነው የተደሰትኩት ለአላህም ስጁድ አረግን ሁላችንም አልহামዱሊላህ አላህ ምስጋና ይገባው እና በዚህ ጉዳይ ላይ ሁላችሁም ለተባበራችሁ ከልብ ነው ማመሰግናችሁ በሚቀጥለው ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ